እንደዚህ ደሞ አፍቅሬ ደሞ መከራ ይስበና ሸቡ ከሚሰቃዩ አብሮኝ አብሮኝ ቆሮ ሰፈር የሚያርጉ በጣም ከባድ ነው። እኔ ማይሆን ማይሆን የፍቅር እንትን ስብራ አሳልፍኩ ሰው ስለሆነ ይነገርና ረዱ እንኳን ደህና መጣሽ። እንኳን ደህና ቆየኝ። ያው ረዲትን ማቃለ ብዬ አላስብ ምክንያቱም ቲክቶክ ላይ ላይክ ሺ ኢዝ ፌመስ ሺ ሃቭ ሄር ኦን ብራንድ ነው። አ ኤግዛክትሊ። እኔ ምለው ባለ ትዳር ወንዶች አርፎ መቀመጥ ከሚስታችሁ እጅ የሚከብዳችሁ ለምንድን ነው? አንዳንድ ባለ ትዳር ወንዶች ሃአ እንዴ ሚስታለት እዚህ ጋር ምን ይመስልሽ? ሰለ ይመስልሽ? በዚህ ጋር ግን የሆነች አንዳለች አብራ ምግብ ትበላ አብራ ሲሲሲ ብትልህ ሃአ ከእናንተ ጋር እናወራለን ሴቶችዬ። የራሴ የምትሉት አይሻልም? ባሌ የብቼ ኡፎ የኔ እኮ ነው የምትሉት? ሃአ የምን ፍጆሽ ብዥቦ እንትና እንትና ማልኩ እንዲያለ ምን ጥቅም ማን ምን ጥቅም? ሃአ ተሰብሰብ ወደዛ። ወንድም ሰው ያውቃታል ብዬ አስባለሁ፣ ግን ያው ራሷን ታስተዋውቀን ዲቴል ነገር ንገሪኝ ስላንቺ ፐርሰናል ነገር ሰራሽን ስምርትሽን ላይፍሽን የትዳር ህይወትሽን አራታረገው። እሺ ረዲት ዋጌ ይባላሉ። በጆርናሊዝም ዲግሪ እና ማስተርስ አለኝ። አዲስ አበባ ዩኒቨርሲቲ 6 ኪሎ ነው የተማርኩት። ከዛ በኋላ እንዴት ነው አንድ አመት ላይክ ስራ ሰራሁና ብዙም አልተመቸኝም። ስለዚህ አዲስ አበባ ነበርኩኝ። ስለዚህ አሁን ከፋዘር ጋር ሌሎች ቢዝነስ ስራዎችን ለመስራት ወደ እናት ሀገር አዳማ መጥቻለሁ። ዌልካም ብለናል ትላለ። ዌልካም ብለናል። ያ ሌላ ምንድን ነው እሱ? ፍቅረኛ አለኝ። አላገባም መንገድ ላይ ነው። አይ ሄርድ የሆነ ጊዜ የማን ሰርግ ላይ አንቺ ነሽ እንትን የተባልሽው? የሰማሁት ፎቶ ጓደኛሽ ያ ሲጂ አሳየችኝ። ከሲጂ ጋር በጣም ክሎዝ ነን እና ማን ተወረወረ ምናምን ስልችሪ ታቀጣል። አይ ቲንክ አይ ኖ ሀር ኢን ቲክቶክ ምናምን አልኳት። ከዛ ነበር ተሰጠችኝ እንትኔን ሲያበዙት ኃላፊነቴን። ይህን ቪዲዮ እንዳያዩት እንጸልያለን። ብቻ እንደዚህ ያው በቃ የሚያስቡት እኔ ባገባ ደስ ይላቸዋል። ቀጣይ ና ሰርጉን ሚዜ የሆንኩት አሌክስ ይባላል። አሌክስ ዲኮር። በጣም በቃ በልቻሉ ባዘው ቴንክ ዩ አሌክስ። ተጋብዥ አላቀውም አሌክስ አይደለ? ሰርጉን በልተሃል? ሚገርም ሰርግ ነበር። በሲስተር የሲስተርን ዲኮር ሰርቶ በዛው ተዋወቅን እና ተመለመልኩ። ሚዜያችን አቻ አቋምሽ ለሚዜ ይሆናል። በጣም በቃ ከዛ ሚዜ ሆንኩት ምናምን። በጣም ሀይ ክላስ ሰርግ ነበር። በጣም ማለት ኢት ኢዝ ኤክስፐንሲቭ ብሮ ሊትራሊ ኤክስፐንሲቭ ሰርግ ነው። እውነት ነው እውነት ነው። በቪየት ምናምን ነው በቪየት ምናምን ስ ናይስ ጥሩ ጥሩ ሰዎች ነው እንዴ? ያ እሺ ያ እና እንደዛ ነበር አድካለሁ። አይ ቦይፍሬንድ አላት ባይ ዘ ዌይ ዲኤም ላይ ስላይድ የምታረጉ ሰዎች እባካችሁ። አይ ብዙ ሰው አቃለ። ከዚህ በኋላ ቤስት ፍሬንድ ማትፈልግም ያላስብም። ያው ብዙ ሰው ከዚህ በኋላ ቤስት ፍሬንድ ማትፈልግም፣ አማካሪ ማትፈልግም፣ አብረን እንብላ ሚል ማትፈልግም። ቤስት ፍሬንዷም ቦይፍሬንዷም ባሏም ወንድሟም አባቷም ምንም አይሰርጉሽም ባይ ዘ ዌይ ምንም አያረጉም። ኦፍ ኮርስ ኖ ታረጋላችሁ። ግን ጀስት የሆነ ሰው በቃ ቪዲዮዎቼ ላይ ብዙ ጊዜ ለመግለጽ እንደሞክረው ጓደኛ ከመያዜ በፊት ይሄን ልናገር፣ ከመያዜ በፊት ይሄ ነገር አይገባኝም ነበረ። ማለት ቤስት ፍሬንድ ወንድ ስላለኝ ምናምን እንደዚህ ሊደብረው ይችላል ምናምን። ለምን በቃ ጓደኝነት ነው፣ ሪሌሽንሽፕ ነው ምናምን ነበር። ደን ልክ ተገባበትና በስዳ በኩል ሳይ ሊትራሊ ያ ቁስሉን ፊል ስታረገው። አዎ። እና ከዛ በፊት ብዙ የወንድ ጓደኞቼ ሚስቶች ይደብራቸው ነበር፣ በጣም ነበር ማስጠላቸው። እውነት ካሉት አይቀር ልናገር፣ በጣም ነው የምደብራቸው። እና አይገባኝም ቢኮዝ ከቦይፍሬንዳቸው ጋር በጣም ቤስት ነኝ። እና ሄድ እንዴት ነው የሚደብረው? ምንድን ነው ላይክ እነሱ ጓደኞቼ እኔ ኮንፈርት ዞናቸው ነኝ፣ እንደ ልቤ ያወሩኛል፣ እንደ ልባቸው ነው። ገብቶሃል አይደለ? እንዲያታድርግ ምናምን የምለው ነገር የለም። እንደሚስት አላስብ ምን አላስብ ብዙ የሚያሳስበኝ ነገር የለም። እና
يهدوا لميستوتش እንደዚህ ኮ ከሷ ጋር እንደዚህ ምናም ሲሆን ደስ አይልም በቃ ያስጠላል ማለት መሰብሰብ አለበት በቃ እና ያ ነገር አይገባኝም ስፔሻል ግቢ ያለው ምናምን በቃ ወንድምሽ ናቸው ጓደኞቹ ይልክፈታላለው ምናምን ደን ግን ያው ሲገባኝ አስፈልግ ሲገባኝ ማለት ገብቷችኋላ ፔኑ ሲገባኝ ነው በሱ ጋር ሴት ሳይ አው ስለዚህ አንተም ምትተዋል እኔም ተዋለሁ ነው ጨዋታው ዳግነቱ ቤስት ፍሬንዶች የነበሩት ብዙዎቹ እንዴት እኔ እንጃ እኔ በጣም ማቹር ናቸው ብዬ ያሰብኩት ልክ ቤስት ፍሬንድ ስኪስቀስ ያሉ ከበቴ ይወጡ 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 እኔ ሁላ የደም ምን ሆናችሁ ነው ምናምን ቀስ ብለ በቃ ወጡ ከለ አክቹሊ መጣላት እኮ አይደለም ላይክ እስተ ባውንደሪ ነገር አለ ያን ሪስፔክት ለባል እንኳን አደረሰ ልትል ይችላል ተሰብስበሽ አይቡና ልትል ይችላል ዛስ ኖርማል ባይ ዘ ወይ ግን ይሄ ላይክ ዲፕ የሆነ ኮንቨርሴሽን ረጅም ሰዓት ስልክ ማውራት የሆነ አለውን መገናኘት ምናምን ግን ዲፕ ማውራት ምናምን ሪሌሽንሺፕ ላይ ከተገባ በኋላ ኦሬዲ በቃ እኮ አገባኝ በቃ አይደለ ቤስት ፍሬንዱም ህቱም ባካፕ አስፈልግ ብዙ ነገሩ ሊሆን ኦሬዲ ተያይዘሃልና ስለዚህ እኔ ቤስት ፍሬንድ እንዲሆን ነው የምፈልገው ሁሉ ነገር እንዲሆን ነው የምፈልገው ከሱ ጋር እንጆይ ማድረግ የምፈልገው በቃ ሁሉ ነገርና ስለዚህ ምንም አይጣቀም ወስነሻል መች ልታገቢ ያሰብሽ በቅርቡ መች እንጠብቅ እንደ እግዚአብሔር ፍቃድ በቅርቡ ነው እንትላል ያሰብን ነው ከእግዚአብሔር ጋር ያው ነገሮችን ታስባለ እግዚአብሔር ይፈጽማል ምንም የምገባበት ነገር የለም በጣም ብዙ ሰው የሚጠይቀኝ ቱ ቢ ሆነስት ኢቭን ኮሜንቶች እንኳን ያዩ ባላጌ በቃ አረተው ነው እሺ ማዘራይ በቃ አይ አሚን ኢትስ ናይስ አይ ሶ ኤ ፒክቸር ምናምን አይቻለሁ አይገስ አይደል ሶሻል ሚዲያ ላይ ኢትስ ናይስ ያን ያህልም ፐብሊክ አይደለም ግን ደስ የሚል ሌቭል ላይ ያለ ነገር ይመስላል አሁን እንደዚህ መናገር አሁን ቪዲዮ ምናምንም የሱንም ስሰራ ብዙ ሰው ለምዶ ባላይ ብለሽ ማታ ፕሮሞት ማታረጊው ምናምን ሲሉኛልና አት ዘ ኤንድ ግን እኮ አሪፍ ነገር ተናግረሽ ነብራ የኝ በሉ ይላል እንዴና ወቻው እንዴ ስቲል ሄሎ ያር እንዴት እንደሳኩ ቅድም ይከብዳል ገብቷል ቤተሰብክ በስነ ስርዓት በክብር ሽማግሌ ልኩ ምናም ይሄ ያላለ በክብር ኦፊሻል እስኪ ሆን ማለት ፋሚሊ ያቃልኩ ግን ጀስት ይሁን አለ አይደል አሁን ቲክቶክን ሲያዩ ይሁን ባሌ ፍቀኝ ይሁን በቃ እንደኔ ለቤተሰብ ካለው ሪስፔክት አንጻር ትንሽ ከብደኛል ኦፍኮርስ ለዛ ነው አይ ላይክ እንትኑን ማለፍ አለበት ይሁን ሪኮግናይዝ በፈጣሪም ሪኮግናይዝ እስኪ ድረግ ድረስ ማለት ላይክ ያንቺ ቦይፍሬንድ ጋርልፍሬንድ ይደጋግመኝ ነው እናገረው በየቪዲዮ ላይ ቦይፍሬንድ ጋርልፍሬንድ ፈጣሪ ሪኮግናይዝ አላረጉ እውነት ነው እኔ በእኔ አመለካከት ሪኮግናይዝ አርጎ እዛ ካታጎሪ ውስጥ ወይ የምታውቀው ካርዱን የምትቀበዩ አገስ ትጋቢ ነው ምክንያቱም እኔ ማቀው ስለ ትዳር ነው ሞር የተጻፈው ሶ ልክ ነሽ በጣም ኦፊሻልም እንኳን መሆን ካለበት ፐብሊክም መሆን ካለበት አፍተር ትዳር ቢሆን ኢትስ ናይስ በጣም በትንሹ ግን ችግር የለው ታይዣለው ማለት ማግድ ነው ታይዣለው ማለት ይጣቀማል አሁን እኔ ኢንስታግራም ላይ ታይጃሎ ኤቭሪባዲ ኖስ ሊጀነጅነኝ ማንም አይመጣም ገብቷል ስለዚህ አላት በቃችልች ስለዚህ ምንም እንትን የለውም ለሱም እንደዛው ነው ያስባለው ለብዙ ሰው መሆን ያለበት ካለ ይሆን ያክል ብሎክ ማድረግ ያረጋል ኦፍ ኮርስ ፕላስ በሴት ሳይድ ግን ነሰሰሪ ነው አይደል ወንድም ኮ ራሱ ነው የሚሄደው ብዙ ጊዜ ሞስት ኦፍ ዘ ታይም ማለት ከቶፒካችን ወጣ አይ ነው ግን ኢትስ ናይስ ወንድ ራሱ ነው የሚሄደው ብዙ ጊዜ ማለት ሴት ልጅ ሞስ የፈለገ ብትወድስ በጣም ሬር ነው ሴት ልጅ ዲም ደው ቴክስት አርጋለ ለምን ግዜው ከፍቷል ሊዮን ይችላል አሜን ለክ ልክ ነሽ ግን አይ ዘ ቻንስስ አር ኖት ላይክ ኖታ እንትኑ ምን ታረጋለ የሴት ልጅ ባህሪ ደስ የሚልም ታገረሽ ኢቭን ብትወድ እንኳን ሲቹዌሽኑ አንተ እንደፈጠርከው ታስመስል ባህለሽ እንጂ ብትሞት ይሆነ ተረድሽኝ አላረ እንዴ ነው ጠየቅኩት በማለት ብዙ ጊዜ ቢባለስ ጉድ ምንም እንትን አይደለም እኔ ሰው ከወደድኩኝ በፍቅር ማለት መጠየቅ ምንም እንትን የለውም ያው ብዙ ጊዜ ወንድ ሲ መጠየቅ ምንድነው ላለ ፍቅር ነው አፍቀኛ ይጠየቃል የምር ግን ይጠየቃል ልትል አይጠየቅም ይሆነ ቫይብ ነው አረ ሲቹዌሽኑ ራሱ ቫይቡ የመራህም ትሄዶ እንጂ አይ አይተውቅም አንዳንድ ጊዜ ይሁን ይችላል አላቅም እኔ አሁን እኔ ፐርሰናሊ እንደ ተመቸኝ ተግባባን አይደለ ላይክ ያለው ነገር በቃ ወደሚወስደን እንሄዳለን ነው ግን አንድ አንድ ሰው ደግሞ አሁን ዲ መስለኛል ሊሆን በንግግር እንደዚህ በጣም ዝምተኛ የሆነ ሰው ምናምን እዚ ተጠይቆ ከዛ ወጣው ምናምን ይሁን አጀስት አይ ሚን ኮሌስ ዴትስ ብሎ ሳምዋን ሲጠይቅሽ ኢፍ ዩ አግሪ ኮ ሳምሃው ይሃቭ አ ቻንስ ማለት ነው አረ በቃ ድል አለው ወደድሁ ማለት አይደለም ግን ጀስት ለክ ሊስት ዴት ምናምን ካለ ወይም ደግሞ ላግኝሽ ተገናኝተን እናውራ ምናምን ሲልሽ ኦኬ እሺ ይመቸኛል ካልሽ ላይክ አት ሊስት ላይክ 10 to 15% ከ15% ለታዩ ነው ያንሰው 10
እዛ አግኝተሽ ወሬው ሊሆን ይችላል አለባበሱ ያለ ኦቨርኦል ዲቴል 40 ላይ ደርስ ይችላል ከዛ ስልክ ደውለ ምትለው ያለ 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 ብዙ ነገር ነው የሚጨምር አይ ወድቆም ተነስተው ተስፋ አትቁረጥ ነው እቺ ሪሌሽንሺፕ አድቫይስ ብዙ ጊዜ ተስፋ ማይቆርጥ ሰው መጨረሻ ላይ ቢፈልጋትን ያገኛል ይበላል እንደይባል ግን ጥሩ አይደለም ተስፋ አው እንደ ሰው ነው እንዴ እኔ ሳልፈልጋው ተስፋ አልቆርጥ ብሎ ቢነዘንዘኝ እኔ አረ ወይኔ መፍራት ይሻልሻል ይሆነ ሰት ይሳካለታል ኖ አይደለም ጭራሽ ይወልክ ልንገርክ ለምን 15 ሰዓት ላይ ተጋቡ ሰዎች አቃሉ እኔ ኦኬ እሷ ሌላ ቦታ ሆና አብራይዳ ዲታርጋ ምናምን ዞራ በቃ ይሄ ሰውዬ ተስፋ ስለማይቆርጥ ብዙ ጊዜ እንደዚህ ነገር አጋጥሞ አይጣጣም እሱ ልክ ነው አይ ዶንት ኖ ማለት እሱ ቁጭ ብሎ አስቧል ሰው ዞራ ምናምን ወይ እሷ ቁጭ ብላ እሱ ዞሮ ዞሮ ሲጨርስ ምናምን እንዴ አንድሽ እንዴ ነው እሺ ከላይ ሲታዝ ከታዘዘብሽ ምን ታረጋለሽ ፍቅር ከባድ ነው እግዚአብሔር አሁንት ነው እሱ ምየትና ምን እንደም አታቅ ፍቅር ከባድ ኤኒዌይስ ቆይ ትንሽ እንመለስና እንመለሳለን ለዚህ ቶፒክ ሶሻል ሚዲያ ላይ ያለው ኢነርጂ ኬት ነው የሚመጣው ማለት ላይክ እኔ ራሴን አስባለሁ ጓደኞቼን አስባለሁ ሌሎች ሶሻል ኢንፍሉዌንሰሮች አሉ እዚህ አክሽን ሲባል ኦር ካሜራሽ ኦን ሲሆን ነው የሚጀምረው ወይስ እንደዛ ነሽ ኦኬ እኔ ይሄን ቪዲዮ አየሰይ መሰከራ እኔ ምንም እኔ እንጃ እኔ ሲጀምር ሶሻል ሚዲያንም አንደኛ ለፈን ነው አንዴ ሆነ ቪዲዮ ፖስትኩና የሆነ እንትን ሲወጣብኝ ነው ምንድነው ይሄ ሐዋሳ ያለው ነገር ምን ነበር ጉማሪ አይደለም ወይኔ ጉዴ ጉማሪ እንትሰው ነው አሪ ህምድ ነው እንደ ጦጣ ከጦጣ ያኛው ዝንጀሮ ሚያምሮ ጉሬላ ጉሬላ ነው ጉሬዛ ነው ጉሬላ ነጭ በጥቁሩ ጉሬዛ ጉሬዛ እሺ መሰለኝ በጣም ይቅርታ አይ ዶንት ኖ ወይ ጉሬዛ እሺ ሲወጣብኝ ቪዲዮ ፖስት አርኩና ሄደ ማለት ነው ኤርደም በስማ 23000 ናም ላይክ ዋት ከዛ እለዋለሁ አልኩ ከዛ በኋላ እለዋለሁ አይሄድም እለዋለሁ አይሄድም ይቆማል ይነሳ በቃ ከዛ በኋላ ማለት የሆነ የሚቀጥል እንትን ይፈልጋል የዛን ቀን ፎሎ ያደረጉኝ ሰዎች ወይ የዱር ነገር ማየት ነበር የሚፈልጉት አላቀ ቆመና የሆነ ቀን ከግራጁዌት ካደረኩ በኋላ ማስተር ሴን እየተማርኩ ይመስለኛል እና ቆይቼ ነው እዛ የግቢ ሰፈር ሰው ሲያይ በጣም ረዶ ፍርሽ ምን ሆነሽ ነው ረዶ ምናምን ምናምን አለኝ ከዛ ነው በቃ ብትጋርኩና ወፈርሻ ትለኝ ሶ ጄኒዩን የሆነ እንትን ቪዲዮ ነው ያሰራሽ ማን በቃ ውልቅ ነው ያረኩት አትበሊም በቃ እየበለው ነበር ማለት ደሞ ፋሚሊ ጋር ነበርኩ ረጅም ጊዜ አዳማና ከአዲስ አበባ ሲሄድ በጣም ንግባባለን እዛ አካባቢና ደረክቱ ከትልቅ ሰው ምድ ከዛ በቃ በዛው ሄደ ማለት ነው ከዛ ተመረኩ ከዛ ስራ የለም ስራ የለም ወለ ቪዲዮ ነው ስራ የለም ከዛ ረዱ ስራ እንዴት ይሁንሽ ነው እና አይ ስራ እንኳን ዶል ገና ስቲምና ረዱ ስራ ስራ ከየት ይመጣል ሸመጠጣ ያ ቢስራሊ ቢሶት በቃ ከዛ ያው ሄደ በዛው ማያቸው ነገርሽ ምናምን ትንያረኩ እና ምንም እኔ እና ቲሚሽዋ ሲስተር ምን ሆነው ነገር ነው እንትን ላይ ነው የሚያጣው ሞር ኦፍ ዳይሬክትድ አይደለም ማለት ነው ሪል ነገር ነው አረ ምንም ይል ያ ስራ ስቲ ስራ ከማጣት በላይ ሚጠይቅሽ ሰው የሚያሸማቅሽ ይበልጣል አብ ኢትዮጵያን ካልቸር አው እንዴ ማለት ከባድ ያው የሆነኩ ትረዳቸዋለ ማለት ላንተ ከሚፈልጉት አንተ ድደርስ የሚፈልጉት ነገር አለ ምናምንና ያንን ነገር የማየት ነገር ምናምን ነው ከዛ ምርቃት በልተውም ይመስለኛል ከዛ በኋላ የሆነ ነገር እንድችልሽ እንደዛ ስመርቀው ለማለት የሚሆን አላቅም ብቻ በጣም ነው ሰው የሚጠይቀው እና በዚያ አጋጣሚ ግን የሚደግሱ ፓራንቶች ብሩን ለልጆቻቸው እንዲሰጡ አድቫይዝ እናደርጋለን ድግስ ከሚደግሱ ማ ብሩ ሰጠኛል ይደግሱና ብሉ ፈታ ይበል ጭራሽ ደግት ከድግሱ ብር እንኪ ምናምን እንጃ ያው ስለ ለድግስ የሚወጣ ብር ብዙ ጊዜ እንደ እንትን ነው ይሁን እንትን ስትል ምታወጣው እንጂ አስበህ እንደዚህ ለድግስ ምናምን ብዙ ጊዜ እንትን አይ የሰፋ ይሄዳል እንጂ ያንን ብር አሁን ለድግስ ማወጣው ይሄን ብር በቃ ልጄ ብሎ የሚሰጡ ትንሽ ነገር ሊሆን ይችላል ምክንያቱም ድግሱ እንደዛ ይሰፋል ብሎ ያስቡ ሜቢ ኦፍ ኮርስ ያ ብዙ ጊዜ እንደዛ ግን ያ ቢሰጡ ጥሩ ነው እነት ለምን ያ ቢለመድና ቢሰጡ ይሁን ያክል ሴሌብሬት አርገን ይሁን ያክል አትሊስት ኮስት ሼሪንግ ቢከፍሉላችሁ አይ እኔ ከፍለዋል ይቅርታው ያ ባይዘው ምን አለች ማማ ማለት ነው እኔ ድግስ አልፈልግም ወይ ብሩስ ጂኝ ስም መረቂያ ነኝ ስላት ሲጀምር ለአንተ ማን ነው የሚደግሰው አለች
ድግሱ እኮ የኔ ነው። ኦኬስ የዛን ሰዓት ነው የገባ የመጀመሪያ ድግሪ ለቤተሰብ መሆኑ። ለአንተ ነው የሚመለከተን ብራዘር። ድግሪውን ይዘመተ ታስደግሳለ ከዛ ታብደትን ትጀምራለ ላይፍ አይደለም ሪል ላይፍ የሚጀምረው እስከዛ ሰዓት you don't even care ከቤተሰብ ገንዘብ ስትቀበል ሲላክል ላኩኩ እንትን ይያልኩሉ ትጨቀጭቀ ይዋሽ ሁሉ ማለት ከዛ በኋላ ግን ታስብ ይመጣል በዚህ ሰው በዚህ ፋይናንሻል ትራቱ በዚህ ስራ የለም አንደለ ምንም እንዳሰብኩ አይደለም ምንም ነገር ላይ ግን ግቢ ላይ እኮ በጣም በቃ ፕላናችን ራሱ ግራችን ሰቅለን እንትን መስራ ቢብል ነው ዘማን እንትን ማረግ አልፈልግም በእናትሽ ዛኛው ነው እንጂ ምናም እየተባባለ ልክ ስትወጣ እንትን አማን ነው ወፍ አፕላይ ታረጋል የለም አፕላይ ታረጋለ አትጠራም ይብል አትደ ይያልኳቸው ነበር እንደው በጣም ከባድ ነው አሁንም ለሚመረቁ ሰዎች ዛሬው ናቸው ለነገሩ ተስፋ ቆርጧል አሁን የሚመረቁ ሰው ኦሬዲ ተናግሯል ስራም የለም ተስፋ ነበር ቢያንስ ስራ ተቀጠራለ ይባላል አሁን አሁን ግን የለም በቃ ውጡና ተፍጨርጨሩ ነው አሁን ተፍ ተፍ ብላልቻን ምድሮ ተፍ ተፍ እንዳለችው ልጅ ምንም አሮቻስ ሶ ቪዲዮቼ ላይክ መነሻቸው እንተናቸው ማለት ብሶ ኦኬ ብሶ ተንበላችሁ ያጋጠመኝ ይሄ በቃ በላይፌ ላይ የሚያጋጥሙኝ ነገሮች ይሉም ላይክ አክም ቤት ሄድኩኝ አሁን አንድ ቪዲዮ አክም ቤት ሄጂ በጣም ገላ አሞኛል ትገላመጠኛለች ብራንጭ ብላ መታኝ በለው በቃ ድዱላ ላቀብልሽ እና ስለላስ ነበር ግራ ገብቶኝ ማለት ብሩናጭ ደዚና እንትኑን እንላለን እንትኑን እሻንጭኝ ምናም አሞኛልኩ ማለት አስቦ በዛ ሰዓት ይሄ በቃ የዞረብኝ ነው ሁላ ወድቅ ያለው አንድ ሆስፒታል በቃ ላይ ታች ላይ ታች ታች አልተመዘገበ ምናም ተኛች እሺ ቢዛ ላይ ደሞ እንዳጋጣሚ ብቻ ይነበርኩ አወደኩ በቃ አስቦ በቃ እሱ በስትክክል ነው በቃ አስመስተንገዶ አስቡበት በቃ እንደዚህ ይሆናል ይሄ የሆስፒታል ስቶሪ ታዩ ሲስተር ልትወልድ ለሊት አብሬ ሄድኩኝና ዝናብ የዘነበ ነው በጣም ዶፍ ዝናብ ማለት ነው ለቆሙ ሂድ ከዚህ ጋር ይላል ዘበኛው ማለት ነው እንግዲህ ይቆማ እንደውም እዛ ዝናብ ላይ እንዳላቆም አላለም እንዴት እንደሳኩኝ ማለት ሊትራሊ በቃ ሁሉም ሰው ፓወር አለው እንደዚህ ቀበሌ ሆስፒታል እንዴ ሰርቪስ መታገኝባቸው ቦታዎች ዘበኛው እንኳን ካን ፓወር አለው ማለት እዛ ዝናብ ወለ እንደው ከላይ ተመረ ይወርዳል እንዳታዘጊ እንዳታሳስሪኝ አይ ግን ጀስት ብዙ ጊዜ በጣም እንጃ ከሆነ ከፍለ የምትስተናገድ አይመስልም አንዳንድ ቦታ ያለው ነገርና ያበሳጨኛል እሱ ለዛ ነው ግን አሪፍ እንትን አሪፍ እንትን ነው ላንቺ ማለቴ ብዙ ሰዎችን የሚነካ ነገር እንዴት ነው በዛ እንድትታወቂም አርጎሻል ብዬ አስባለሁ አዎ ሰው በዛ ነው አይልኩልሽም ቴክስት ምናምን እንትን ብሶት ረዱዚ ላይ ስሪ ምናምን አዎ አሁንም ማዘሩላ እንደዚህ ያርክ አራቀልሽ ይችላል ደሞ ይችላል እናንተ ላይ እንጀምራውን ያሳዩት ቪዲዮ መጀመሪያ ላይ ፈራው እንደዚህ ማለት ያው ፍላጎቴን ያቁታል ያው ፍላጎቴ እንዲያል ነበር በጣም ጋዜጠኝነት እየ ነበር ይበጣም ላይክ ከልጅነት ምናም እንደሚሉት ይሄ ማንኛውም ሰው እንደሚለው ቃል ያደኩ ነውና ልክ ሶሻል የገባሁት ማትስ ምናም በጣም ነበር ሞደው ግን በቃ ሶሻል ነው ማማር ያለብኝ ምክንያቱም ጋዜጠኛ መሆን አለብኝ ወይ ቲያትር ወይ ጋዜጠኝነት አልኩኝ ያው ጋዜጠኝነትን ላጣረክሻት እስከ ማስተርስ ታዲያ ሉ ይለቅ መስሏል ባልሰራው እንኳን ቆይ ከዛስ ከዛ ጋዜጠኝነት ሙያው ወደ ላይክ ሶሻል ሚዲያ ተቀየረ ማለት እኮ ነው ዞሮ ዞሮ ስቲል እኮ አለሽ እኮ ሪፖርት ያረክሽ ነው ይነፈን እንደውም ይነ ክሪኤቲቭ ወይ ማለት እኮ ማለት it doesn't have to be እኮ አይደለም የዛሬ ዜና እንደዚህ እንደዚህ ነው ላይክ ተፈጥሯል በቃ እንዲህ ሆነናል ተሰልችቷል አሱ ሁሉም ዜና አለው አሁን ዜና ቻናል የሌለ የለም ማለት ነው ሶ ላይክ ክሪኤቲቭ ዌይ ፈን ያረክ እንደዚህ ነገር ባታረው ዲ በለኝ በእናት ያሚን ሳይኛል ሳስበው እስከሆነ ያምር ግን ያረክሽው ነው አይደል ያረክሽው ነው አይደል ምንም አንደም ሰሪ የሱ ማለት ላይክ ዴፊኒሽኑን ባላቅ 100% ግን የጋዜጠኝነት ሙያ ማለት የሰውን ሪፍሌክት ማድረግ ነው ለህዝቡ አይደል የሰውን ችግር ብሶት ራስሽ ራስህ ብሶት አይደል ሶ እሺ ግን ሰይተኛ ሴትዮ ቀይ ብሶት ነው ግን እስኪ ላይክ የምር እንደ ጄኒሊ ችግር ያየሽው ነገር ለምሳሌ ከትዳር ጋር አግቢ አግቢ የሚለው የብዙ ሴቶች ችግር ይመስለኛል እንደውም ኢቭን ላይክ ይሄ ችግር ባይ ዘ ዌይ ረዝሞ ማይ ሆን ዲሲዥን እስከ መወሰን የሚያደርስ ነው ባይ ዘ ዌይ ለአንዳንድ ሰዎች ረተኛል ልክ አይደለም አይ ላቭ ወሪ ሚቱ ሚቱ ቦዝ ወረኛ ሶስት ሰዓት ትላለ እሺ እና ምን ላይ ነበር ያ ጄኒሊ ፕሮብለም ላይክ ስፔሻሊ አሃዱ ፐርሰናል ዴቨሎፕመንት ላይ relationship እና finance ላይ ነው podcast የምንሰራው business ነክ ነገር ላይ ወይም business ላይ ተሳካላችሁ ሰዎች ሊሆን ይችላሉ fail ያረጉ anyway
سو ريليشنشيب عنده سلهونا مورانشي مسرات شو ليه دمو عون سيتلي جاقبي داري أجي منامن سهر قمتشي نو منامن ميلو شوتش like بقي ببقي هني تا نكاتا لينا شو ترول على هون زوج ما يون ديسيشن سكيون ديو سنو ما كتن سون ديا جابو سهر قلة مرة جس بلو بتيروستن دي جابو فككر اور دمو سهر قلة مرة جس عاكم يالله جن بحر ترول على هون زوج ديا جابو like بوشو بزونو بيجي نو ماسا competition social media لك هذا لم سيجمر ما رسمه بقى مستكاكل كان لباتو نجاروش بيجي ماسا بو هي تدار قلد አይደለም ገብቷል ብድግ ብዬ እንትና ደስ አይልም ምናምን ብላ የምትገባበት ነገር አይደለም ማለት ይ ከዛ ሰውዬ ጋር ትዳር ገብተክ ከዛ ሰውዬ ጋር ልጅ ልትወልድ ነው ልታፈራ ነው ኔክስት ጀነሬሽን ልታፈራ ሰው ነው ልታፈራ ሰው ነክ ብዙ ብዙ ነገር ነው በቃ ላይክ ቤተሰብ ምን ይለ በቃ ከሱ ጋር ነክና እስቲ አስበው በባህሪ ማትግባባው ሰው የሚያቃጥል ሰውዬ ወይ የምትሴትዮ ከእንደዚህ አይነት ሰው ጋር ገብተ ምን ትሆናለ በሰው ግፊት ገብተና ደሞ በዛ ላይ እነት ትዳር እግዚአብሔር ስጦታ ነው በቃ ላይክ በየእምነታችን ሙስሊሙም ያላ የኛም እግዚአብሔር ስጦታ ነው በቃ ምክንያቱም አንተ ባሰብከው እንደዚህ ምናምን መልኩ አይደለም ብዙ ሰው ስቶሪ ሰምታ ከሆነ ሚገራርም ቦታ ሚገናኘውና ሚገራርም ህይወት የሚያሳልፈውና እኔ እንትና እንደዚህ አስበይ ስላልኩ አይደለም ወይ እንትና አግቢ ስላልች ማምጥቼ ማገባው ነገር አይደለምና በጣም ነው ተጽኖ የሚፈጠር እኔ ታናሽና ቀድመ ያከባችሁና ስፔሻሊ የታናሽ ስላልኩ አስቸጋሪ እና በጣም እና እንዴ ቢዬ ልንገር ለክ በቃ እንጃ ሊትራሊ እንዴ ያልኩ ሲስተር ሁላ በቃ ስለማቀው ሚዜ ነው ሆነው ማንም ላይደርስብኝ ነንስ አባታችን ራሱ ሲመጥ ነይ እስቲ እኔ ልጅ እና እንዴ ነው ለኛ ሳታማክሪኝ አረታና ሸናት ነው ያደለው ያ ላይ እንዲ ድሮ ላይ ተበቃል እኮ በቃ እንዴት ይሆና እንዴት ታሳለፈ ይሰጠሽ ምናም ሽማግሌዎቹ ላይ እየጠሩኝ እንዴት አንቺ ሳታገቢ እንዴት ምናም መቼ ነበር እግዚአብሔር ባለብቀን ነው መቼ ነበር አመቱ ነው ሚያዝያ 30 ዛሬ አመት ቦይፍሬንድ ነበርሽ ግን አይም ሮይቲ ይጣበቀው መስለኝ አላገስ በደ በልተ ሰማይ ብዙ ሰው ደና ነሽ ግን አረ ደና ነኝ ቢያንስ የነም ተስፋ ይሁን አው ይመስለኛል የሌለው ሰው እንግዲህ ማጅ ብዙ የሚፈልግ ዙሪያ ካፕል ብቻ ሲሆን ራሱ የሚፈጥርብ ነገር አለ እኔ አንሳለኝ በቃ እኔ ፍቅር ለኔ አልተፈጠረም በቃ እኔ ዝም ብዬ ነው መኖር ያለብኝ እኔ ካፈታ አልኳክስቶኝ ነው መኖር ምናም ብዬ ራሴን አሳምኜ ያው ግን እግዚአብሔር በራሱ በፈቀደ ሰዓት የሚሰጥህን ይሰጣል እና ብዙ ሰው በእንደዚህ አይነት ነገር እኔ እንደውም መቶች ይልም ካራ በእንደዚህ አይነት ነገር ማለት አንዳች ብሶት እንዳይገባችሁ እግዚአብሔር ሲሰጥ ይሰጣል ማርያም ደሞ የሚገርም ሰው ነው የሚሰጥ ማለት ስፔሻሊ ተፈተነ ወይ ሆነ በቃ አለ አይደለ በሪሌሽንሺፕ ብዙ ማይሆን ነገሮች ውስጥ ገብተ በቃኝ ያልክ ሰዓት ምናምን እግዚአብሔር ስራውን ያሳይካል እንዴ መታገስ አለብን ይሄን ትናንትና አትኖር ላይ እኔኩ የሚገርም እኔ በቃ ምን ላይፍ ግን አይኖርልክ ትንሽ እንደዚህ የለ ምናምን አንዳንድ ሰው ለመረዳት ሞክራሉ እኔ እንድደርስበት የሚፈልጉት ነገር ጥሩ ነገር ለእንዲደርስ ገብቷል አይደል ቤተሰብ እንደመሰረት ምናም ጉጉታል ግን አንዳንድ ሰው ደግሞ ጀስት ዲቺም አለው ሳይኮሎጂካል ኢምፓክቱን አያስቡት በእሱ ነው ማለት እና እኛ ደግሞ መስለኛ እንደውም ከእናቶቻችን ማለትኛ ሴንሲቲቭ ነን ይሰማናልላ እናቶቻችን ይችላሉ ምናም ግን አሁን ላይ ሞር ትምርቱም ሲኖር ያለ ነገር ልክ አይደለም ብለህ ማሰብ ስትጀምር ምናምን ወበደም ትጠይቃለህ እንዴት እንደዚህ ትለኛለች ምናም ብለ ስለምታስብ ጥሩ አይደለም አይ ታውስ ትልቅ ሰዎች አንዳንድ ሰዎች አረ ትልቅ ሰዎችም አይደሉም እኔ ጓደኞቼ ማቀተውኛል እና ማለት ነው ሪስታፕት እይ ጥሩ አይደለም ልክ ነው ወንድ ላይ እንደውም ይሄ ተጽኖ ብዙ የለም እንደውም ገና ነው ምናምን ነው አንተ ወንድ ላይ ትዳርሽ እንደውም ሞር ስራ ከመስራት ጋር ተጽኖ አለ ራስን ከመቻል ጋር ምናምን በዚህ እድሜው እናቱ ላይ ነው እዚህ ምናምን የሚባል ነገር ኦፍ ኮርስ አለ ያም ስቲል ይጎዳል ግን ይሄን ሐልም አይደለም ለምን እንደሆነ አላውቅም እኛ ላይ ነው ይበረታው ግን ውሴት ልጅ በእድሜም ነው እንት ነው ማለት እነታው እኮ ላይክ በቃ ማን ክደው ማት ክደው ይሄ ለመውለድ ምናምንም ጊዜ ገደብ አለንኛ ኦፍ ኮርስ እና ከዛ በፊት በቃ ነገሮች ቢጨራረሱ ጥሩ ነው ካልፈቀደ ግን ባይሆንስ ገብቷል ያ የኔ የምትለው ሰው ባታገኝስ ምን ታረጋዋል ካደረ እንዴ ሰው እኮ እንኳን ትዳር አሁን ልጅ እንኳን እግዚአብሔር በቃ ይልሃል አይደለ ሌላ ደግሞ ኦፖርቹኒቲ እንድትጠቀም ምናምን አይደለ ለምን ይሄንሃል እንደዚህ ፑሽ ማረግ ያስፈልጋ አሁን ልጅ በልጅ አቀም እንኳን ሰው ላይ የሚፈጠረው በቃ ፈልገ በማታመጣው ነገር
ቀን ካለ ልጅ ነው ነኝ እኔ ምን ላ አትሰራው በቃ እግዚአብሔር ፍቃድ እኮ ነው አሁንኛ ቤት ውስጥ አራት ሴት ነንና ሰው ሲመጣ ምን አንድ ወንድማ እና ምን ታርገው አላት ቦለቦለችን እንዴት ይሆናል በቃ አይሆንም እሱ ሲፈቅድ ነው በቃ ገብቷል እግዚአብሔር መስጠት የሚፈልገውን ያደርጋል ተመስገን ብለ ባለ ነገር አመስግነ መኖር ገራልትን ደምኛ ፍላጎት አልቀም ያዝበል ነው አልኩ ወንድ ሲመጣ ደግሞ አረድገምለት እንጂ ብቻው ነው አትባላከ ሶ ያ ልክ ነሽ ምን ያስማማኛል ከፖዚቲቭ ነው የሚመስለኝ ምን መንሻው ቁም ነገር ላይ እንድትወድቅ ከመፈለግ ምናምን ግን አንዳንዴ ደግሞ እነሱ የሚገፉበትም ዳይሬክሽን ልክ አይደለም ማለት ፋስት ዲሲዥን ማለት እኔ ፐርሰናሊ ማቃቸው ብዙ ሰዎች አሉ ሰፈር የሚያረጉ ትዳር ውስጥ ተቸኩለው ገብተው ቢኮዝ ኦፍ አግቢልኝ ወለጅልኝ አይነት ነገር ቢኮዝ ኦፍ ኮምፒቲሽን በተለይ ደግሞ ኮምፒቲሽን አንዳንዴ ደግሞ ስትልልቆቹም ላይ ያመጣ ላይ ማለት ሰዎችም ባይሉም ደግሞ ወይም ሴቶች ባይባሉም ሶሻል ሚዲያ ላይ ከመ ዞር ስትል ኢንጌጅመንት ዞር ስትል ጓደኞቻቸው ያገቡ ሲሄዱ ይደነግጣሉ አይነት ነገር እንደዚህ አይነት ኢምፓክት አይደለም ሶሻል ሚዲያ ይረብሻል ቢስ እውነታው ይረብሻል እንዴ ትናም አገባሽ እኔ እስትላለ ትናም አገባሽ ላትላለ ግን ጀስት የራስህ ሜንታሊ ጠንካራ መሆን ጥሩ ነው እንዴ ምክንያቱም ያው በዙሪያ ካለው ሰው አይታወቅም ምን ማምን ላይ እንደሚደርስ ምናምን ማን ምን ላይ እንደምታገኙ አታውቅም ታይም ጉዳይ ነው ስለዚህ አወረ ለበጎ ነው ደግሞ አትጨናነቁ እግዚአብሔር እሱ ያለው ቀን ነው የሚሆነው ሁሉም ነገር ሴይስ ሁ ትላለ ሴይስ ሁ ሃቭ አ ቦይፍሬንድ ኢን engaged ትላል አትጨናነቁ አሁን ስቲ ማለት ነው ኦኬ አይ ወሰን ፒፕል ሳኮ እንግሊዝ ስለሆነች ነው አትጨናነቁ ትለው ትላል እንደዛ ልክ ነው ያስብላል ማርያምን እኔ ግን አሁን ስለተረዳሁት ነው እንዴት ነው እኔ በገፋሁት ወይኔ ባረኩት ወይኔ በቃ እንደዚ ምናም እንዳልኩት አይደለም ማለት እግዚአብሔር በራሱ ሰዓት ነገሮችን አመቻችቶ አረገልኝ ብዬ ስለማሰብ ማለት ነው ምክንያቱም እና የኔ ትግል ኦር የኔ ወይስ አሁን ሌላ ሰው እንትን ብለ ወይስ ለማስተካከል የለፋቸው ኦር ምናምን ምን አይሆንብሃል ገብቷል ይመስላልና ስለዚህ እግዚአብሔር ጊዜ ያለውና እሱ ልስጠው ብለ በቃ አሁን እኔ ማስበው እንደዛ ነው በቃ ለብዙ ሰው ጓደኞቼን መመላቸው በቃ ጊዜ ስጪው ችግር የለውም ራስ ይስተካከላል ፕሮሰስ ያስተካክለዋል በጊዜ እንዳንዴ ጊዜ የሚፈታው ነገር አለ ስለዚህ ለዛ ነው ሶሴቶች እንጂ እመን በጣም ማይሆን የፍቅር እንትን ስብራት አሳለፍኩ ሰው ስለሆነ ይነገረና ፊል ኖ አረፈብክ አረል ለይሶኪ ኦ ለስለፈልፈኝ እናቴ እንዲህ ነው ተወጣጣይ ማለት መስማት አትፈልጉም እ ምናም ተላልሽ ነው በቃ እኔ የሆነ ስትወሪ እስቺ ከማዘርጋ ያ ቃል እና ምናም ያልሽ ስንት ሚስጥር አውጥቼ እስክጨርሽ ጃጃታ ማለት ነው ልክ ሲጨርስ ጃጅመንት ይጀምራል አ እንደዛ አለ ተቆርጥ ኦኬ እየጠበቅን ነው ማለት አይ ተቆርጥ በስማ ኦኬ እሺ ማለት ላይክ ኢትስ ጀስት ዲቴል ባይሆነ አይ አየር አየር ላይ አስተማሪ ሆነ በጣም እንትን ነው አንዳንድ ጊዜ ፍቅርን ከእልህ አንለይም ኦፍ ኮርስ ያንጌጅ በተለያ በጣም በቃ እሱ አሁን ላይ ነው አሁን ላይ ቆመ ብለስ ታስበው ያኔ የለህ ነበር ፍቅር እኮ እንዲህ አይደለም እናም ብለን ታስበው አዎ እና በጣም በቃ ሶለባ ሚ ሚ ሚ ሚ ሚ ሚ ያ ነገር አለ ለምን አልሆንልኝም ለምን እንዲህ አልሆንም ለምን አልተነሳም ለምን አቆረፈ ለምን አልመጣልኝም በቃ እና ኖ ማተር ዋት ምንም አደረገ የኔ እንዲሆን ነው ፈልከው እንጂ ምንም አሁን ፍቅር ሲሆን ሲያጠፋት እንጂ ጥፋት ስታይ ትቆጣለህ እንዴት እንዴት አረጋለ ምናምን እለለ የለም አደረጋ አይደለ በቃ ችግር የለውም በቃ ምናም ተማረም እሪ በቃ እሪ ብዙ ጥፋት ያጠፋይቻለሁና ትምርት ይሆናል ቢያስባለው እንግዲህ በቃ እልሁ ኢነሴንስ እልሁ በጣም እንትን ስለነበረ ልክ እሱ ሲመጣልኝ በቃ መጣልኝ ነው ገብቷል በቃ ይቅርታ አረግለታለሁ ወዲያው ምናምን በቃ ወዲያው ነው እንትን ምለው ከዛ አንዴ በጣም ያክስቴ ልጅ ነበርና በጣም ይናደድብኛል በማረገው ነገር ምናምን ማን ከዛ ነይ በቃ ደሞ አብረን ሄደን እናስቀናለን ምናምን አለ እሺ ተባለ ይሄድ ከዛ ካፌ ደስ ይቀር ከዛ እሱ ይናደዳል ምናምን ቀደሳለኝ ተናደደ ከዛ ልክ ሲወጣ ነይ አለ
ምንድነው እሱ ምናምን አለ አክስቴ ከዛ ምን ማደለም ኮክስቴ ልጅኮ ሁለተኛ እንዳላይሻ Yeah. So like ellen endet inna fikr endet ilayut from experience tare. And it like especially ahun young age la yallu bergetegnet 19 18 20 dress maximum 22 23 bicha young mature bala tederegabet abuse yetederegshim accept yemareg neger ayne neger alla. Endet no menelegyo? አሁን ከወጣሽ በኋላ በምሮ መለያ እንዴት ነው ከመጀመሪያው ትክክለኛ የሆነ ነገር ይኖ ላይክ ጥፋት አለ ማሳለፍ ምናምን እነኚ አለ አይደለ አይተ ሄ ሬድ ፍላግ አለ መተው እኔ አሁን ብዙ ነገር ነው ማየው ከልተዋል ምክንያቱም እሱ ነው ማፈልክ ፍራቻ ነው እንዳታጁ መሰለኝ ምን አውቃለሁ እኔ አይ እኔማ እንዲ ነበርው ሲጀመር እንጂ ሱብሻ ምን ነው ይሁን አሽከርከሩብኝ ምን ነበር ይባለው ምን ሙጣንቲም ሙጣንቲም ወነ ነገር ነው እንጂ እንጃ አንኝ እንጃ ይሁን መጀመሪያ እንደነገርኩ ነው በቃ ትሪት አደረጉ ምናም ልክ አይደለምና ያንንም አለማውቅ ይሁን ጀስት ለራሴ ፕሩቭ ማድረግ የምፈልገው ነገር ማለት እንዴት እሱ እንትን ይለኛል ብዬ አስቤ ይሁን ጀስት አይ ዶንት ኖ ይሁን በቃ ሶ እንደዚህ አይነት ፍቅር ብዙ ጊዜ የሚሞተው መች መሰለሽ የዛኛው ሰው ተገልብጦ መለማመጥ ሲጀምር ይመስለኛል አንቺ ጋር የቀነሰ የሚመጣው ነበር አይ በህይወቴ ይሆነ እኔ አሁን በቃ ትክክለኛ የህይወት መስመር ላይ የምፈልገው ነገር የተማርኩ በቃ ጆርናሊዝምን በደንብ ሰራውንዲንግ ጋር ሲለይ ምናምን ጀስት ምን ያርኩ ነበር ነበር ያርኩ በቃ ከዛ አክቹሊ ብቻሽን አይደለሽም ሁሉም ሰው ቢጠየቅ እንደዛ ጂል የሆነበት ሞመንት አለ ከዛ ማቹር ስታረክ ምን እኔ በጣም ይገርመኛል ምክንያቱም እንዴ እንዴት እንደዚህ አሽሞን ሙኖ ቤተሰቦቻችን አሳድገው እንደው እንደዛ እንኳን ባናድግ ብዙ ነገር ያያየን ነው ምናድገው በርግጥ ግን እንደዛ እንኳን ባይሆን ቤተሰቦቻችን ለኛ ያላቸው ፍቅር ኦር ይሁን ያለው ፍቅር እንደዛ ያደካ ይመስልም ራስን ስሰጥ ማለት ነው ለአንድ ተካሻ ሰውዬ ኦር ሴትዮ እውነት ይብረኝ በጣም እናደደው እንዴት እንዴት ላለው በቃ እንዴ እናቴ እንደዛ የተፈሰፈችልኝ ገብቷል እኔ በቃ ምንም ብሆን እንትን ነበርኩ በቃ ምንም ዝግጁ ነበርኩ በቃ በጣም ኦኬ ለማግባት ነው አዎ በቃ ቢያገባኝም እኔ እሺ ምን ይመስለኛል ለዛ እንዴ በጣም በቃ ድፍን ነው በቃ በቃ ዝግት ብዬ ነበርና ጓደኞች ምናምን ይወዱታል አይደል እንዴት እንዴት መውደድ ፍቅር አይደለም ብዙ ጊዜ ሴት ልጅ ኢንፍሉዌንስ የምትደረገው እንደዛ ነው አንዴ ጓደኞች ወጅ ሲላል እና ኢስራኤል ስለሱ መስማት አይፈልግ ኦኬ ደሞ ለየት ምክንያቱም መሯቸዋል ከብቷል እኔ በቃ አናደኝ ተፋታ መጣሽ ሲባል አይደለም እኮ እንዲሆኑ ምናምን ላልነው ወጥቼ ስለዚህ ልክ አይደለም ለነሱ ደሞ እና አይፈልግም ብዙ ጓደኛ ደምና የሚያፈላ ጓደኛ አለ ብዙ ሰው ይሁን አታሰደብኝ የሚል አዎ ደኞቼ በጣም የሚያናድድ ነበር አንተ አጥኛም እንደዚህ አይነት ነገር ባይዘው በሁሉም ነው ግቢም አሁን አንድ አንድ ጓደኞች ማለት ያው ሰው እኔ ብለ አራም አይደል አንድ አንድ ነገሮች እኔ አርገ ነገር አይደል አሁን አንድ አንድ ያለ ጭራሽ ዩ ኖ አትራክትድ ያለውነች ሴት ግን ሺ ዋን አንድ አንድ ወንዶችን ሺ ዋንስ አራውንድ ተላላኪ ታረጋቸዋለች ምን አይነት ነገር መሰለ አልሄድምም አልመጣም አይነት ኢሞሽን በማሳየት ማለት ነው ለምሳሌ አንድ በጣም ኤግዛክት አንድ በጣም የሚወዳትን ወንድ በጣም በቃ ላይክ ልበል ለምሳሌ ፍቅር ይዞት ሊሆን ይችላል ዋትኤቨር ምን አይነት ኢሞሽን ለም ሊሆን ይችላል አንቺ ቀድም እንዳልሽው ሚደነዝዘውን ወንድ በቃ ምናምን ጁን እየነካካች ምናምን ማክሲመም ወይ ጉንጩን ተሰማዋለች በስንት አንዴ በቃ ተስፋር ጀለስ በቃ እርቦኝ እኮ ስትለው ዶርም ጋር በርገር ይዞ ተበዳድሩ ምናም ከዶና ይሁን እንደዚህ ላይክ የሚያላልኩ ላይክ ሊትራሊ እንደማይፈልጉት ያወቁ እንደማይሆናቸው ያወቁ ታይፓቸው እንዳልሆነ ያወቁ እንደዛ አይነት ሰው ቀደም ያናዳል ስትኝኮ እንደዛ ነው አሁንኛ ያማህ እንደ አንተ ብናት ምንድነው የምታሰድበንን ምናም እስከማለ ድረስ አንዴ እንዴት እንደዚህ ተሆናል በይ ወቆም እንትን ይፈልገ ብትፈልጋት ይሆነ ምንድነው ይወንድነት እንትን ዋላ ዋጣ ታረግም እንደዚህ ምናምን እንላለን ነው እንዴ በያንጌጅ ስለሆነ ዴት ማድረግ ጀመርኩት እቺን በጊዜ ነው ባንንኩት ለማለት ነው ግቢ ላይ አትሸወድኩም ብዙምና እና ምን ይያልኩ ነበር እና መታናደጂ ሰው ነበርሽ በጓደኞችሽ ፊት ዊ በጣም ከዛ ሰርቫይቨር ሁላ ሼም ይዘኛል ጀስት እንዲ ነው ብሎ ለመናገር አሁን ያሁን ጓደኛ እንዳለ ለመናገር ሼም ያዘኝ ዲፒ ልንገራቸው አሁን እንደ ድሮ የምትሆኝ እንዳይመስላቸው ተሳጫቸው ይሁን ቆይ እስቲ ትንሽ ቆይና ነግራቸዋለሁ ምናምን ከሱ
just demo the gami demo the z demo after redom makara is a banana shop can be said are you abroad አብሮ እኮ ነው ሰፈር የሚያደርጉት በጣም ከባድ ነው እኔ አሉ ጓደኞች እንደዚህ ነው ግን ፊሊንጉ ግን ምንድነው ጀስት በቃ አንኛ እንደዚህ ማትፈልገው ሰው ከሆነ ቁርጥ መንገር ነው አይደል እኔ አሁን ማም ነው ማለት ነው እኔ ብዙ ሰው እንደዛ ቢያረግባይ ነኝ ኦር ካልሆነ ቀስ ብሎ ገሸሽ ማለት ለምን እንታመም ለምን ሰው ይታመም የፍቅርህም ማርያምን ከባድ ነው እንዴ እረብስማ ያሰቃያል ያለያዘው ሰው ደግሞ ይሰለቻል በየቀኑ ይሄድ ታለቃቅሽበት በጣም ያረ ዛሬ ተሰማዋለ ጀለስ ነው ይሁን ነገር ነው አስቡ በጣም እንት ነውና በቃ ያ ሰው ማትፈልጋት ከሆነች ለምን ሄድ መለስ ወይ ማትፈልጊው ከሆነ ሄድ መለስ ለምን ታረጋለሽ ቁርጡን ነግረሽ ቁርጡን የእውነቱን ተናግሮ የመሸበት ማደር ነኝ እናት አንዱ ለቀን ፈርጠን ተነስተን ይተወናል ሐላስባ ከለቅሶ በኋላ ይለቃል ባዘው ያ አንዴ የሆነ የሆነ ተመላላሽ ለቅሶ ነው ከቆረጠሱ በቃ መቁረጥ አይቀርም ለምዶ ግን ማይቆርጡት አይቆርጡ ማለት መተው ማይፈልጉም አብሮ ምን አይፈልጉም አይነት ነገር ተፈቃሪ ሰዎች ለምን እንደሆነ አይገባኝም ባይዘው ማለት ምን የሰው ስቃይ ያጠፉ አይም ሰላቸው እኔ እንዴት እንደሆነ አይገባኝም ማለት እስቲ አስበው ያቃሉ ያ ሰው እንደሚወዳቸው ወይ ደግሞ ፍቅር አስጀምረው ነው ራስ ጀምረው ከዛ በኋላ በቃ እነሱ እንትናቸው ገባውጣ ይላሉ የራሳቸው ላይፍ እየኖሩ ማለት ነው ከዛ እዚህ ጋር የሆነ ሰው በጣም እንትን አዎ ደሙ እኮ ይደርሳልኩ ደሙ እኮ ይደርስባቸዋል በደም ብትላ በጣም እኮ እንደዚህ እኮ ነው የሚነሱት እና ለምን እንደዚህ እንትን እንላለን አማካሪ ልትሆኚ ትችያለሽ ግዜ ሲያልፍ የነዛ ሰዎች በጣም አጋጥሞሽ ያቀም አይዞአባቴ አይዞአቹ የምር የምር ሊትራሊ ያጋጥማል ኢቭን አማካሪ የምትሆንበት ግዜ ይመጣል በጣም መጎዳዳት ለምን እንዴ ካልወደድክ ገሸሽ ነው ምንድነው ሌላ ደግሞ እንትን ማለት ያን ሰው ካልወደድከው ለምን ታመላልሰዋል ለምን ተስፋ ተሰጣለ ተስፋ ይሰጣል ማለት ዛሬ ሄደስ ታገኛቸው ቀድስ ብሎ ምናምን ዛ በነካቱ ማይሆን አክተታ ያለ ማይሆን ንግግር ማይሆን በቃ ማጠብቀው ለካነሱ በረጅም ገመድ ነው የሚይዙክ ወጥቷል እንዲያ